በዓለም ዙሪያ ሆናችሁ የእግዚአብሔር ሕዝቦች በጌታ በኢየሱስ ክርስቶስም ሰላምታዬን መጀመሪያ አቀርብላችኋለሁ። እንደምን ሰነበታችሁ? ጌታ ይባረክ። አሁን ደግሞ በቃሉ በኩልና በምናደርገው የጸሎት አገልግሎት እግዚአብሔር አምላክ ይገናኘናል ብዬ ደግሞ አምናለሁ። እናንተም ከኔ ጋር በእምነት እንድትተባበሩ በጌታ በኢየሱስ ስም እጋብዛችኋለሁ። ሃሌሉያ። ዛሬ የምንመለከተው ስለ ነቢዩ ኤርምያስና ከእግዚአብሔር ጋር ስላደረገው ንግግር ነው። የቃላት ልውውጦች እንመለከታለን። በዛ ውስጥ ሐሳቦቹ የተበታተኑ ናቸው። ከሁለት ምዕራፍ ነው ማነበው። ነገር ግን ለሕይወታችን እጅግ ትልቅ ትምህርት ይሰጠናል ብዬ አምኜ መንፈስ ቅዱስ ወደዚህ ክፍል መርቶኛል። እንግዲህ መጽሐፍ ቅዱሳችንን ኤርምያስ ምዕራፍ 11 ላይ እናወጣለን። ምዕራፍ 11 ላይ አውጥተን ቁጥር 18 ላይ አውጥተን ተመልክተን እስከ 23 ያለውን እናነባለን። ኤርምያስ ምዕራፍ 11 ከቁጥር 18 ጀምሮ እስከ 23 ነቢዩ እንደዚህ ይላል፣ እግዚአብሔርም አስታወቀኝ፣ እኔም አወቅኩ፣ ሥራቸውንም ገለጥህልኝ። እኔም ለመታረድ እንደሚነዳ እንደ የዋህ በግ ጠቦት ሆኑ። እነርሱም ዘሩን ከፍሬው ጋር እንቁረጥ፣ ስሙም ከእንግዲህ ወዲህ እንዳይታሰብ ከሕያዋን ምድር እናጥፋው ብለው ምክርን እንዳሰቡብኝ አላወቅኩም ነበር። ኩላሊትን ልብን የምትፈትን በቅንም የምትፈርድ አቤቱ የሰራዊት ጌታ ሆይ ክርክሬን ገልጫለሁና በእነርሱ ላይ የሚሆን በቀልህን ለይ። ስለዚህም በእጃችን እንዳትሞት በእግዚአብሔር ስም ትንቢት አትናገር ብለው ነፍስህን ስለሚሹ ስለ አናቶት ሰዎች እግዚአብሔር እንዲህ ይላል፣ እነሆ እቀጣቸዋለሁ፣ ጎበዛዝቶቻቸውም በሰይፍ ይሞታሉ፣ ወንዶችና ሴቶች ልጆቻቸው በራብ ይሞታሉ፣ በምጎበኛቸውም ዓመት በአናቶት ሰዎች ላይ ክፉ ነገር አመጣባቸዋለሁና ማንም ከነርሱ የሚቀር የለም። ምዕራፍ 12 ላይ እንመለከታለን። ቁጥር 1 እና 2 ላይ ያለውን ሐሳብ ቀጥላለሁ። አቤቱ ካንተ ጋር በተሟገቱ ጊዜ አንተ ጻድቅ ነህ፣ ነገር ግን ከአንተ ጋር ስለ ፍርድ ልናገር። የኃጢአተኞች መንገድ ስለምን ይቃናል? በደልን ስለሚያደርጉ ሁሉ ስለምን ደህንነት ይሆናል? ተክላቸዋል፣ ስር ሰደዋል፣ አድገዋል፣ አፍርተውማል። በአፋቸው አንተ ቅርብ ነህ፣ ከልባቸው ግን ሩቅ ነህ። ምዕራፍ 15 ላይ እናወጣለን። ምዕራፍ 15 ላይ አውጥተን እዛ ላይ ደግሞ ከቁጥር 15 ጀምረን እስከ 21 ያለውን እናነባለን። እግዚአብሔር ይባረክ። አቤቱ አንተ ታውቃለህ፣ አስበኝ ጎብኘኝም፣ የሚያሳድዱኝንም ተበቀላቸው እንጂ አትታገሳቸው። ስለ አንተ ስድብን እንደ ታገስኩ ወቅ ቃል ተገኝቷል፣ እኔም በልቸዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ። በዋዘኞችና በደስተኞች ጉባኤ አልተቀመጥኩም፣ ቁጣን ሞልተህብኛልና በእጅ ፊት ለብቻዬ ተቀመጥኩ። ስለምን ሕመሜ አዘወተረ? ቁስሬስ ስለምን የማይፈወስ ሆነ? ስለምንስ አልሽርም አለ? በውኑ እንደ ሐሰተኛ ምንጭ እንዳልታመነች ውሃ ትሆንልኛለህን?
ስለዚህ እግዚአብሔር እንዲህ ይላል በትመለስ መልሰሃለሁ በፊቴም ትቆማለህ የከበረውንም ከተዋረደው በትለይ እንዳፌ ትሆናለህ እነርሱ ወደ አንተ ይመለሳሉ አንተ ግን ወደ እነርሱ አትመለስም ስለዚህ ለዚህም ህዝብ የተመሸገ የናስ ቅጥር አደርግሃለሁ ይዋጎሃል እኔ ግን ለማዳን ከአንተ ጋር ነኝና አያሸንፉህም ከክፉ ሰዎችም እጅ እታደግሃለሁ ከጨካኞችም ጡጫ እበዥሃለሁ ይላል እግዚአብሔር ቅዱስ ቃሉን እንዲባርክልን እንድንጸልይ ጠይቃቸዋለሁ ዘላለማዊና ጻድቅ የሆንክ ጌታ እግዚአብሔር አምላካችን ሆይ እንባርክሃለን ይህን ጊዜ የሰጠህን እግዚአብሔር የመልካሚቱንም ቃልህን የገለጥክልን እግዚአብሔር ክብር ይስፋ አሁንም ጌታ እግዚአብሔር ሆይ ይህ ስፍራ ቃልህ በሚደመጥበት ቤትና ቦታዎች ሁሉ ያንተ መገኘት እውን ይሁን እግዚአብሔር የዘላለም አባት ሆይ ይህንንም ስፍራ በክብር ደመናና በመላእክት ሰራዊት ሙላው ጌታ እግዚአብሔር የዘላለም አባት ከዚህ የሚወጣው ነገር ለፈውስ ይሁን ለሰላም ይሁን ለበረከት ለማጽናናት ይሁን ታምራት ለማድረግ ይሁን ድንቅን ለመስራት ይሁን ለመለወጥ ለመቀየር ለማንሳት ይሁን እግዚአብሔር የዘላለም አባት ሆይ ቃልህንም ደግሞ ለመናገር የቆምኩትን ሰው ሁለመናዬን እንድትወርሰውና በመሰዊያ ፊት እንድታቆመኝ ቃልህም በእኔ ውስጥ በትክክል እንዲያልፍ ጠይቀሃለሁ በኢየሱስ ክርስቶስ ስም አሜን እንግዲህ ስለ ነቢዩ ኤርምያስ በምንመለከትበት ጊዜ በዚህ ስፍራ ላይ አሁን የተመለከትነው ኤርምያስ ካሳለፋቸው ሁኔታዎች ከእግዚአብሔር ጋር ሲነጋገር ሲሟገት ጠላቶቹንም ሲረግማቸው እንመለከታለን ኤርምያስ ለየት ያለ ነቢይ ነው ከነቢያቶቹ ሁሉ ከኢሳያስ ከሕዝቅኤል ከዳንኤል ለየት ያለ ነገር አለው ያም ደግሞ በውስጡ ያለውን ብሶት ለእግዚአብሔር የሚናገር አገልጋይ ነበረ ብሶቱን በትክክል ለእግዚአብሔር ያስተላልፋል እግዚአብሔርም ለሱ ደግሞ መልሶ ይነግረዋል ይህ ሰው ለአገልግሎት በተጠራበት ጊዜ የመጽሐፍ ቅዱስ አዋቂዎች ሁሉ እንደሚስማሙት የ17 ዓመት ልጅ ነበረ እና እግዚአብሔር ቃሉን በአፌ ውስጥ አስቀመጠ ነው የሚለው ያቺ እጅ መጣችና ቃል በርሱ ውስጥ ገባች ያ ቃል ሰማያዊ ነው መለኮት ነው ከላይ ነው ከምድር አይደለም ወጎነች ሆይ በኋላ እንደምናየው ለዚህ ነው ብዙ ስለ ቃሉ የሚናገረው ኤርምያስ እና ከዛ በኋላ ይህ ወጣት ህይወቱ እያደገ በሚሄድበት ጊዜ አካላዊ ጽናትም እያመጣ ሲሄድ እንመለከተዋለን ማለት ነው ይህ አገልጋይ ከሌሎቹ ሁሉ አገልጋዮች ብቸኛ ነው ብቸኛም ያደረገው አንደኛው ነገር በምዕራፍ 16 ቁጥር 1 ላይ እንደተገለጸው በዚህ ስፍራ ሚስት እንዳታገባ ልጆችም እንዳትወልድ ምክንያቱም የሚመጣው ፍርድ ኃይለኛ ስለሆነ በጸጸት ውስጥ እንድታልፍ አልፈልግም ብሎት በብቸኝነት የሚኖር ሰው ነበር በዚህም ክፍል ላይ ደግሞ እግዚአብሔር ጋር ብቻውን የሚኖር ሰው እንደሆነ ይናገራል ኢሳያስ ልጆች ነበሩት ሕዝቅኤል ባለትዳር ነበረ ዳንኤልም ባለትዳር እንደነበረ ብዙ የመጽሐፍ ቅዱስ አዋቂዎች በዚህ ይስማማሉ ይሄኛው ነብይ ግን አታግባ ትዳር እንዳትይዝ ተብሎ በብቸኝነት እንዲኖር እግዚአብሔር መመሪያ የሰጠው ነብይ ነበረ ጥሪውን በምንመለከትበት ጊዜ እስራኤል ለብዙ ዓመት ከእግዚአብሔር ከሸሸና ከራቀ በኋላ ወደ ባኦል ፊታቸውን መልሰው ጀርባቸውን ለእግዚአብሔር በሰጡበት ጊዜ ፍርድ ከመስጠቱ በፊት እግዚአብሔር
የመጨረሻውን እድል ሊሰጣቸው መለከቱን ንፋ ብሎ እግዚአብሔር የላከው ነብይ ነበር። የመጨረሻ እድላችሁ ይሄ ነው። በቃ እኔ ነኝ። ስሙኝ እንደሆነ ስሙኝ ብሎ ለህዝቡ ለነገስታቶቻቸው ጭምር ትንቢት የተናገረ እግዚአብሔር ጨረሻ ላይ የላከው ከፍርድ በፊት እንዲህ አለ ነብይ ነበር። እና እንዳልኳችሁ በዚህ አጭር ይመስለኛል መልእክቴ ሳስበው ግን ጌታ ስለሰጠኝ ነው የምናገረው። እና ይሄ ነብይ ከእግዚአብሔር ጋር ባለው ግንኙነት ላይ የተነጋገራቸው ነገሮች ከምዕራፍ 11 ላይ ተመለከተናል አንብበናል ማለት ነው። ምዕራፍ 11 ላይ እና 15 ላይ ያሉትን ሐሳቦች ነው ለመናገር የምፈልገው። በምዕራፍ 11 ላይ ነብዩ የሚናገረው ምንድነው? እሱ የመጀመሪያው ክፍል የምንመለከተው አንድ አድማ ተካሂዶ ነበር የሱን ህይወት ለማጥፋት። በነገራችሁ ላይ አናቶት የሚባለው ስፍራ ኤርሚያስ የተወለደበት ያደገበት ስፍራ ነው። ሰዎቹ ደግሞ ክፎች ሰዎች ነበሩ። እና የአናቶት ሰዎች መከሩበት ከጀርባው መከሩበትና እናጥፋው እንግደለው ብሎ ሲሉ እግዚአብሔር ቀደም አርጎ ለነብዩ ትልቅ አድማ እየተካሄደብህ ነው ያንተን ህይወት ለማጥፋት ሲለው ኤርሚያስ አዘነ ተቆጣ። እና የሚለው ቃል ምነው? እኔ እንደ ጠቦት ምንም እንደማያቅ በግ በመካከላቸው መላለስ ነበር። እንዲህ አይነት ተንኮል እንዳሰቡብኝ አላቅም ነበር ብሎ ይናገራል። አላቅም እኔ ታውቃለሁ እንዲህ ያለ ነገር ማሰባቸውን በእንዲህ አይነት አሳሰቡስ መሆናቸውን ፈጽሞ አላቅም ነበር ብሎ ወገኖች ሆይ እግዚአብሔር ጋር ይናገራል። እኔም ለመታረድ እንደሚነዳ እንደ የዋህ በግ ጠቦት ሆንኩ ይላል። እና እግዚአብሔር ይሄንን ገለጸለት አሳየው። በዚህ ጊዜ ኤርሚያስ ለእግዚአብሔር ይናገራል። በምንመለከትበት ጊዜ በዚህ በቁጥር 20 ላይ ምን ይላል? ኩላሊትንና ልብን የምትፈትን በቅንም የምትፈርድ አቤቱ የሰራዊት ጌታ እግዚአብሔር ሆይ ክርክሬን ገንጫለሁና በእነርሱ ላይ የሚሆን በቀንህን ለያል። ኤርሚያስ በትንቢቱ መጽሐፍ ላይ ሌሎችም ቢናገሩም እንኳን አንድ አገላለጽ አለ። እግዚአብሔር ልብን እንደሚመረምር ይናገራል። ስለ ልብ ይናገራል። 30 ጊዜ ጠቅሶታል። 21 ጊዜ ግን ልብን ትፈተናለህ ነው። ልብን የምትፈትን አምላክ እንደሆንኩ አወቅኩኝ ነው። ኩላሊትንም ትፈትሻለህ እያለ ይሄን አይነት ሐሳብ ይናገራል ማለት ነው። ስለዚህ በእግዚአብሔር ስለመመርመር እጅግ አድርጎ የሚናገር ሰው ነበር። ይሄ በጣም አስፈላጊ ነው። በእግዚአብሔር መመርመር በእግዚአብሔር መመርመር ምድራዊ ሐኪሞች እንዲመረምሩን በአመት ሁለት የሆነ አንድ ጊዜ እንሄዳለን ወደ እነሱ። በአካሌ ውስጥ ያለውን ነገር መርምረህ ንገረኝ፣ ጤነኛ ነኝ? የታመመ የአካል ክፍል በውስጥ ያለ እንዴት ሆነ አገኘህም? ብለን ራሳችንን ለሐኪሙ አሳልፈን እንሰጣለን። ስለዚህ ሐኪሙ ምንም ያገኘሁት ነገር የለም ጤነኛ ነህ ሲለን የሚሰማን ደስታ ይሄ ነው አይደለም? እድሜ ተቀጠለ ማለት ነው የሚል ሰላምና እረፍት በልባችን ይሰማናል። ዘማሪው በ139ኛው ምዕራፍ ዳዊት ስለ መመርመር ይናገራል። መርምረኝ ይለዋል እግዚአብሔር። መርምረኝ እባክህ፣ ፈትሸኝ፣ እየኝ።
ሐዋርያ ጳውሎስ ለቆሮንቶስ ሰዎች ሲጽፍ ራሳችንን ብንመረምር ኖሮ ባልተፈረደብንም ነበር ይላል። በቃ አያስፈልገኝም እኔ የምን ምርመራ ነው የሚል ሰው ሐኪም አያስፈልገኝም የሚል ሰው ይጎዳል። መጨረሻ ላይ ከባድ በሽታ ታሞ ያለ ውዴታው እየተጎተተ ሲሄድ አይ አንተማ በቃ ተስፋ የለህም ይባላል። አንተማ አልቆልሃል። ለምን? ራሱን አላስመረመረም። በመንፈሳዊውም ደግሞ ሕይወታችን ላይ ልክ እንደዚሁ ነው። ሁል ጊዜ በእግዚአብሔር ፊት እየቀረብን ዳዊት በተለይ ይሄ ባህሪ ነበረው። መርምረኝ ይለዋል እግዚአብሔር፣ ፈትሸኝ እስቲ ሁለመናዬ፣ ምን አግኝተህብኛል? ትዕቢትን አግኝተህብኛል? ኩራትን አግኝተህብኛል? የገንዘብ ፍቅር አግኝተህብኛል? ዝሙትን አግኝተህብኛል? ውሸትን አግኝተህብኛል? አመፃን አግኝተህብኛል? ያስመረምራል። ሰዎች ብዙ ጊዜ ችግር ውስጥ የምንወድቀው ክርስቲያኖች ደህና ነን ብለን ተሸፋፍነን በቃ ቁጭ እንላለን። ደህና ግን አይደለም፣ ውስጣችን ታሟል። በውስጣችን ህመም አለ፣ ክፉ የሆነ ህመም አለ። ስለዛ ወገኖች ሆይ እነሆ ወድቀን በእግዚአብሔር ፊት ራሳችንን አሳይተን መፈወስ ይኖርብናል። መፈወስ አለብን። ለምንድን ነው አንዳንድ ሰዎች ለአመታት በዛው ባለው ነገር ላይ ይቀጥላሉ? ቁጣ ያጠቃቸዋል፣ ተቆጪ ሆነው ይኖራሉ። ያን ነገር በእግዚአብሔር ፊት ቢወስዱት ግን እግዚአብሔር ዲል ማድረግ የማይችለው ምንም ነገር የለም። ምድራዊ ካንሰርን ሲፈውስ እንደነቃለን። ፈወሰው እኮ ጌታ፣ ፈወሳት እኮ እንላለን። ውስጣችንንስ የሚበላው መንፈሳዊ ሕይወታችን ውስጥ ገብቶ የሚያኝከንና ክፉ የሆነው ነገር ምኞት እንግዲህ ይጸንስና ኃጢአትን ምን ይላል ይወልዳል። ኃጢአት ደግሞ ከዛ በኋላ ሞትን ብሎ የእግዚአብሔር ቃል ይናገራል። ዛሬ ወገኖች ሆይ እኔም እናንተም እያንዳንዳችን ራሳችንን ማስመርመር አለብን። ይሁዳ በአንድ ቀን ጌታውን አልካደም። ሰይጣን ሐሳብ አገባበት ይላል። እሱ እኮ መጀመሪያ ሐሳብ ነው የሚያገባው። አንዲት ነገር አስተያየት ብሰጥ ቅር ይልሃል ይላል። በትህትና መጥ ጎ አሄድ ትለዋል። ጣል ያደርጋል። እሱ ደግሞ ጣል ያደረገው ነገር ክፉ እንቁላል ነው፣ ያድጋል። አያችሁ? ራሳችንን ግን በየጊዜው ስናስመረምር እግዚአብሔር ያጥበናል፣ ያጸዳናል። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ሃሌሉያ። አዎ፣ መፈተን ኃጢአት አይደለም። ክፉ ሀሳብ ማሰብ ፈተና ሊሆን ይችላል። ነገር ግን ያንን ገብቷቸዋል ቦታ ሰጥቶ አሳድጎ ኮትኩቶ እንዲዳሰስ ማድረግ ግን አደገኛ የሆነ ነገር ነው። መርምረኝ፣ ኤርሚያስ የሚለው ይሄን ነው። አንተ ልብንና ኩላሊትን ትመረምራል፣ ጌታ እኔ አውቀሃለሁ። ለዚህ ነው በሚናገርበት ጊዜ የሰውን ልብ ማን ያውቀዋል፣ እጅግ ቸንኮለኛ ነው ብሎ ይናገራል። ይሄ ነው በ17ኛው ምዕራፍ በቁጥር 20 ላይ ሲናገር የሰውን ልብ ማን ያውቀዋል፣ እጅግ ተንኮለኛ ነው። ማን ያውቀዋል? እኔ አሁን ፊታቸውን እየሰብካለሁ፣ ውስጤ ያለውን ግን ማን ያውቀዋል? እግዚአብሔር ብቻ ያውቀዋል። በእናንተ ውስጥ አሁን ምን እንዳለው ወገኖች ሆይ እግዚአብሔር ያውቀዋል። በመንፈስ እግዚአብሔር የገለጠለት ደግሞ ያውቀዋል፣ ይረዳዋል። ስለዚህ በመጽሐፉ ላይ ብዙ ቦታ ላይ ልብን ስለማስመርመር እግዚአብሔር ያውቃል የሚለውን ሐሳብ ነቢዩ ብዙ ጊዜ ወገኖች ሆይ ሲጠቅሰው እንመለከታለን። ስለዚህ ጻድቅ ሰው
በእግዚአብሔር ፊት እየመጣ ራሱን ያስመረምራል። በሁለቱም ክፍሎች በኋላ መጣበታለሁ። ኤርሚያስ አንድ የሚያረጋው ነገር አለ። ክርክሬን ገልጬ አቅርቤያለሁ አለ። በቃ እግዚአብሔር በዙፋኑ ላይ ነው። ይሁን እንግዲህ ይሄው የኔ ክርክር ይሄ ነው። አንተ ፈራጅ ነህ፣ ፍርድ ስጥ ይላል። ምን ትፈልጋለህ ኤርሚያስ? ተበቀልልኝ። ኤርሚያስ በትክክል ነው የሚረግማቸው። ገብቷቸዋል። የሚረግማቸው በትክክል ነው። በጣም አንድ ጊዜ መጽሐፍ ቅዱሴን ስለ ኤርሚያስ አንዳንድ የተናገረውን የእርግማን ቃል ሳነብ የተደነኩት፣ በጣም ተበሳጨና የተወለደበትን ቀን ረገመ። በኋላ ምን ይላል? ለአባቴ ሄዶ ወንድ ልጅ ተወልዶልሃል ብሎ የምስራች የነገረው ሰው የተረገመ ይሁን አለ። እኔ ሰውየው ምስኪን ነው፣ አሳዘነኝ። ምንም እኮ ጉዳዩ ይመለከተው፣ እሱንም ትጨመረው እዛስ ይህም ይረገማል። ስለዚህ በጥንት ዘመን በብሉይ ኪዳን እግዚአብሔር ሰዎች በምድር እንዲፈርድላቸው ፈርዶ ያሳየኝ የሚለው ነገር ይሄ የብሉይ ኪዳን ኮንሴፕት ነው። ለዚህ ነው ዳዊትም አይምራቸው፣ በቃ ገልብጣቸው ይላል። የጠነሰሱት በላያቸው ላይ ይፍሰስ፣ ዝክራቸውን አትቀበል እያለ ይረግማል። አንዳንድ ትክክል ያልሆኑ ሰዎች አሁን እመጣበታለሁ። በአዲስ ኪዳን ውስጥ አንዳንድ የውሸት የስህተት አስተማሪዎች ይሄን ተጠቅመው ሕዝብን ለማንቀጥቀጥ ይሞክራሉ። ኢየሱስ ክርስቶስ በመጣበት ጊዜ በተራራው ስብከቱ ላይ ዓይን ስለ ዓይን እንደተባለ ሰምታችኋል፣ ጥርስ ስለ ጥርስ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ጠላቶቻችሁን ውደዱ፣ ጸልዩላቸው። ደነገጠ ኦዲየንሱ። ይሄ ከነቢያት ሰምተኖ ማናቅን ትምህርት ነው አለ። ኤርሚያስ ይህን ቁጭ ብሎ መስማት አለበት። ምን ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ እጀ ጠባብህን ለሚወስድብህ ሌላውን ስጠው፣ ቀኝህን ለሚመታ ሌላውን መልስ ስጠው። ኢየሱስ ክርስቶስ ይሄንን ሲመጣ ወደ በለጠ መንፈሳዊ መገለጥ ውስጥ አስገባን። እግዚአብሔር የተባረከ ይሁን። እነ ኤልያስ ያላማያውቁትን እነ ኤርሚያስ ያልደረሱበት ቦታ ላይ እግዚአብሔር በአዲስ ኪዳን ይሄንን አሳየን። ገብቷቸዋል። በብሉይ ኪዳን ሲበቀልላቸውና ሲያሳይ ይሄው ማንነቴን እግዚአብሔር አሳየ የማለት አል ይሄ አል። ስለዚህ ኤርሚያስ ወገኖች ሆይ ይሄን የእርግማን ቃላቶችን ይናገር ነበረ። ቅድም ያልኩት መጣበታል ያልኩት ይሄንን ነው። በአዲስ ኪዳን እኛ በምንኖርበት ጊዜ ገብቷቸዋል። በሰዎች ላይ ከእግዚአብሔር በልዩ መገለጥ ካልሆነ በስተቀር ሰዎችን ወደ ንስሐ ለዛውም ደግሞ ሰዎችን ወደ ንስሐ ለማድረስ ነው መጽሐፍ ቅዱሴን ሳየው ካልሆነ በስተቀር ወገኖች ሆይ የአገልግሎት በአገልግሎት ውስጥ የምንጠቀምበት ነገር አይደለም። አዎ በአገልግሎት ውስጥ የምንጠቀምበት አይደለም። ሁለተኛውን ክፍል በምንመለከትበት ጊዜ ነቢዩ አሁንም ሁለቱም ክፍል መቼም የሚገርም ነው። እዛ ከመሄዴ በፊት ይቅርታ፣ በዚህ በ12ኛው ምዕራፍ ላይ የጠቀሰው ነገር አለ። ቅድም ቀጠል አድርጌ አንብብን ላይ አነበብኩላችሁ። እግዚአብሔር ለኤርሚያስ በቂ የሆነ ደስ የሚለውን መልስ ሰጠው። ምን አለው? ተዋቸው፣ እነዚህን ጉድ ነው የማደርጋቸው አለው። እቀጣቸዋለሁ፣ ጎበዛዝቶቻቸው በሰይፍ ይሞታሉ፣
ወንዶች እና ሴቶች ልጆቻቸው በራብ ይሞታሉ በመጎበኛቸው አመት በአናቶት ሰዎች ላይ ክፉን ነገርን አመጣባቸውና አመጣባቸዋለውና ማንም ከነርሱ የሚቀር የለም ጌታ ይመስገን አለ በቃ ይሄን ነው ይፈልጉ ግን ትንሽ ቆየና ኤርሚያስ ደግሞ አንድ ጥያቄ አለ ለጠይቃል እሺ ቀጥል ጠይቅ ምንድነው የፈለከው ኤርሚያስ እኔ የማይገባኝ አለ ያው እዚ 12ኛው ምዕራፍ ላይ ሲናገር እንደው ባነበው ይሻላል ከአንተ ጋር ስለ ፍርድ ልናገር በቃ የኃጢአተኞች መንገድ ስለምን ይቃናል? በደልን ስለሚያደርጉ ሁሉ ስለምን ደህንነት ይሆናል? ተክለሃቸዋል፣ ስር ሰደዋል፣ አድገዋል፣ አፍርተዋል። ባፋቸው አንተ ቅርብ ነህ፣ ከልባቸው ግን ሩቅ ነህ። አልገባኝምና አስረዳኝ አለ። በቃ ምችን ባልስ ይመስለኛል ይሄን እንኳን ዛሬ የምንጠይቀው ጥያቄ ነው። ነብዩ የሚለው እኔ በጽድቅ ሄዳለሁ፣ አንተን በመፍራት ሄዳለሁ፣ የምታዘኝን አደርጋለሁ። እነዚህ ሰዎች ግን አመፀኞች ናቸው፣ ግን በቃ ባረካቸው፣ አፍርተዋል፣ አድገዋል፣ ስር ሰደዋል፣ ኑሮ በሽበሽ ነው እነሱ ጋር። እኔ ከሽሮ ጋር ታገላለሁ፣ እነሱ ጮማ ይቆርጣሉ። እኔ በግሬ ሄዳለሁ፣ እነሱ መኪና ይዘዋል። እኔ አንድ ቤት የለኝም፣ እነሱ ሶስት ቤት አላቸው። አንልም እንዴ? እና አልገባኝምና እችን ብቻ ንገረኝ። አንድ አገልጋይ አለ የማውቀው፣ ሁሉ ጊዜ እችን ነገር ያነሳል። ግን እኮ ዳኒ የሚገርመኝ ይሳካላቸዋል እኮ አዎ፣ ያምታተዋል። ከዛ ከዚህ ዋሽቶም ምን ብሎም ከዛ አድርጎም ከዚህም ብሎም ያደርጋል። እዚህ ጥሪ ያለው ሰው ኤርሚያስ ደግሞ ይማቀቃል። ሽሮ አሮብኛል እግዚአብሔር ሆይ። እንግዲህ ምርጫ ነው። የእግዚአብሔርን ፍቃድ እያደረጉና እየፈጸሙ ለሕይወቴ ያለውን ፕላን ይሄ ነው የሚለውን አከናውኖ ማለፍ ነው ወይንስ በራሳችን ጎዳና ሄደን አማተንም አጭበርብረንም እዛ ቦታ ላይ መድረስ ነው? አንዳንድ ሰዎች ደግሞ ይሸፍኗታል ያችን ነገር። እንዴት? በቸርች ውስጥ ነው ያሉ፣ በቤተ ክርስቲያን ውስጥ ሸፈን ያደርጓታል በመንፈሳዊ ነገር። እንዴት አጭበረብራሉ? ምን ይላሉ? ምን እንላሉ? ወደ እግዚአብሔር ቤት ግን መጥተው ክርስቲያን ነው እንዲባሉ በዛ ሸፈን ያደርጓታል። አጭበርባሪዎች ናቸው። ስለዚህ ወገኖች ሆይ ወይ የእግዚአብሔርን ፈቃድ ለእኔ ያለው ይሄ ነው ብለን ዓለም አልተገባቸውምና የበግና የፍየል ሌጦ ለብሰው በበረሃ ተቅበዘበዙ፣ በዋሻ ውስጥ ኖሩ። ለነሱ የእግዚአብሔር ፈቃድ ይሄ ነው። ብልጽግናቸው ሰማያዊና ከእግዚአብሔር ዘንድ የሆነ ነገር ነው። ቃሉ ነው የሚለው። ዛሬ ይህንን ማን ይሰብከዋል? ይሄ ትውልድ ይሄ ሲሰበክ ትከሻው ይነቃነቃል፣ ለውጥ ይሆናል። አያችሁ፣ ኤርሚያስ ተቸግሮ ነበር ማለት ነው። እኛም ዛሬ እንቸገራለን፣ ልንቸገር እንችላለን በዚህ ጥያቄ። ነገር ግን አይዟችሁ ወገኖች ሆይ የእግዚአብሔርን ፈቃድ እያደረጉ እንደ እግዚአብሔር ባስፈልግ ባስቀመጠን ስፍራ መቀመጡ ይበልጣል። ወገኖች ሆይ
ብድግብለ በመሃል ላይ አንድ ነገር ለመሆን አንፈልግ ከማንም እኔ እንደማላንስ ማሳየት አለብኝ ብለን ከሰዎች ጋር ራሳችን አናነጻጽር ተው ከሰዎች ላይ አንሱ ጌታ ኢየሱስን ብቻ ተመልከቱ ያን ጊዜ ወገኖች ሆይ ለነገሮቻችን ሁሉ መልስና መፍትሄ እናገኝላቸዋለን ማለት ነው ጌታ ይመስገን ወደ 15ኛው ምዕራፍ ሁለተኛው ክፍል የፈለኩት ለማጣ ወዳል እዚህ ላይ በመንመለከትበት ጊዜ አሁንም የሚናገረው ነብዩ እንደገና ስለ ጠላቶቹ ነው ያሳድዱኛልና ተበቀላቸው ነው እግዚአብሔር እዚህ ላይ በስፋት ይናገራል ነገም ተነስተው ተበቀልልኝ ይላል ተነጎዳም ተበቀልልኝ ነው እግዚአብሔር ሰማው አደመጠውና ስለዚህ ነገር አንድም ለመጨረሻ የሚሆን መልካም ነገርን እግዚአብሔር ተናገረው ወደዛ ከመሄዴ በፊት ነብዩ ሲናገር ስለ በቃ ስድብን ጠግብ ያለው ነው የሚለው ምንጭ አርጎ ይሰድቡኛል አለ አንዳንዴ እንደሚሰድቡን ማለት ነው እኛንም ምን ይላል ግን 16ኛው ቁጥር ላይ ቃል ተገኝቷል እኔም በልቻለሁ አቤቱ የሰራዊት አምላክ ሆይ በስም ተጠርቻለሁና ቃል ሐሴትና የልብ ደስታን ሆነኝ በዋዘኞችና በደስተኞች ጉባኤ አልተቀመጥኩም ቁጣህን ሞልተህብኛልና በእጅ ፊት ለብቻዬ ተቀመጥኩኝ ይላል አንድ ደስ የሚለኝ ነገር አለ ነው የሚለው ኤርሚያስ ይሄ ሁሉ ይሁን እንጂ አንድ ደስታ አለኝ ቃልህ የተናገርከው ቃል ያስኩትና ውስጤ ከተትኩት ያ ቃልም በልቤ ውስጥ ሞልቶ የልብ ደስታን ፈጠረልኝ ነብዩ የሚለው ለኔ የሚያጽናናኝ የእግዚአብሔር ቃል ብቻ ነው ደስታ የሚሰጠኝ ቃልህ ብቻ ነው አሜን አሜን ሃሌሉያ ስለ ቃሉ መቼም በጣም አድርጎ ይናገራል ምን ይላል ሲናገር በእውኑ ቃሌ ካፌ የሚወጣው ቃል አለትን እንደሚያደቅ መዶሻ ገለባውን እንደሚያቃጥል እሳት አይደለችምን ብዙ ጊዜ ደግሞ የምናገረዋል ይሄን የሚናገረው በ23ኛው በ28ኛው ምዕራፍ ላይ ነው ቁጥር 29 ላይ 23ኛው ምዕራፍ ላይ ደግሞ እንዲያውም ጠጥቼ ቃልህን ሰካራም ሆኛለሁ አይ በቃ እንዴት ነው ሰው እንደሚባለው በአገራችን ጤምቢራው ዞራል ነው ይባል አያውቀውም እኔ እንደዛ አይነት ሰው ሆኛለሁ ቃልህ ገብቶብኝ አንድ ደስታ ቢኖረኝ በቃልህ ብቻ ነው አለ ሃሌሉያ አሜን ወገኖቼ ነው ወይ ለኛ ነው ወይ ቃሉ ሁለመናችን ነው ወይ ቃሉ መጽናኛችን ነው ቃሉ መመሪያችን ነው ቃሉ አሳዳጊያችን ነው ቃሉ የሚተክለን ነው ቃሉ መሳሪያችን ነው ቃሉ ወንጌልን እነሆ የምንሰብክበት ወገኖች ሆይ ከእግዚአብሔር የተሰጠን ነው ሁለመናችን ነው ቃሉ አሜን የልብ ደስታ ይሰጣል አንድ ጊዜ ፊላደልፊያ ሄድኩኝ አንድ ቤተክርስቲያን ጋብዞኝ ለአገልግሎት ሄድኩና ልክ ከሆቴል ወርደን አንዲት ሴት ቁጭ ብላለች ጥቁር አሜሪካዊ ናት ፊቷ አበጥ ያለ ለማልቀስ የምትፈልግ ሴት ናት
ትለምናለች ሳንቲም። ከዛ በኋላ ገንዘብ ያስኩና ገንዘቡን ሰጠዋትና ምን ነው ምን ሆንሽ እንዴት እንደዚህ ልትሆኚ ቻልሽ ጌታ ኢየሱስ እኮ ይወድሻል ይያልኩ ሰማችን ጥቂት እኔ ጌታን ሞድ ክርስቲያን ነኝ አለችኝና አንድ ባጉስት በታወጣው ወንድም ወገኖች ባይብሏን አስመራበት እኔ አሁን ቆሜ የሚሄደው በዚህ ቃል ነው አለች አያችሁ ቆሜ የሚሄደው በዚህ ቃል ነው የቃሉ ትንቅነት እንድንቆም ያደርገናል እንድንጸና ያደርገናል ሃሌሉያ ሰዎች ለምንድን ነው በህይወታችን ውስጥ እግዚአብሔር ታምራት የማይፈጸመው ምክንያቱም ቃሉን አንወስደውም እንዳል ወስደን በእምነት ከኛ ውስጥ እንዲዋሃድ አናደርገው ቃል ብቻ ተናገራለህ አመቱ አለቃ ቃል ስጥ ብቻ አንተ ሌላ አልፈልግም ቃል ተናገር ሂድ ባሪያ ተፈውሶ ታገኘዋለህ አሜን ነስቶ ሄደ አቤት አንዳንድ ሰዎች ቃሉን ሲቀበሉ ወገኖች በቃ ተቀበሉት ያ ቃል አሜን ከዛ በኋላ እኮ ልዩ ቅባት መግዛት የለብህም የተጸለየበት ውሃ መግዛት አያስፈልግህም የተጸለየበት ጨርቅ አያስፈልግህም ቃሉ ብቻ በመግባት በውስጥህ ፈውስን ያመጣልሃል አሜን ቃሉ ከሙታን ያስነሳል ሃሌሉያ በሕዝቅኤል መጽሐፍ ላይ ወገኖቼ በነዛ በደረቁ አጥንቶች መካከል እግዚአብሔር ምን አለው ነብዩን ትንቢት ሰጣለሁ ተናገረው አለው ያ ቃል ነው ወጥቶ አጥንት ከአጥንት ያጋጠመው ያ የትንቢት ቃል ወጥቶ ነው በላያቸው ላይ ቁርበት ያደረገው ያ የትንቢት ቃል ወጥቶ ነው በስትንፋስ እንዲሞሉና እንዲንቀሳቀሱ ያደረገው ዛሬም እሽፓር በላሃላ ዛሬም ያ ቃል ያንን ያደርጋል ክብር ለኢየሱስ ይሁን እባካችሁ ደስታችን የእግዚአብሔር ቃል ይሁን ደስታችን ቃሉ ይሁንልን ሐሴታችን ቃሉ ይሁንልን ፈውስ ወደ ህይወታችን ደህንነት ለህይወታችን ያመጣልናል ቃልህ አገኘሁት እኔም በልቼዋለሁ ለልቤም ደስታ ሰጠኝ ብሎ ነብዩ ይናገራል ሃሌሉያ በላውት እግዚአብሔር ይመስገን ምንድነው የሚለው ብቻዬን ተቀመጥኩ አለ ቀደም ብያቸዋለሁ ብቸኛ ሰው ነው ፈጽሞ ከሌላ ሰው ጋር ተደባልቆ መኖር አይችልም ምድሪቱ ሁሉ ተበክላለች በጣዖት አምልኮ ወሬያቸው አይጥመው ንግግራቸው ጨዋታቸው አይጥመው ቁጣህን ሞልተህብኛል እኔ በውስጤ ያለው የእግዚአብሔር የቀናት መንፈስ ይነዳል ስለዚህ አብረን መቀመጥ አንችልም ከዋዘኞች ፌዘኞች ጋር መቀመጥ አልችልም ብሎ ነብዩ ይናገራል እግዚአብሔር የተመሰገነ ይሁን በቃሉ ውስጥ ወደ መጨረሻው ላይ የመጣውላችሁ ነው በዚህ ስፍራ ላይ ነብዩ በቃ ከዛ በኋላ አሁንም ይቀጥላል እኔ ውስጤ ታሟል መፈወስ አልቻለም ያለ ይናገራል አሁንም ኮምፕሌን ያደርጋል አንዴም ለመጨረሻ የሚሆን ሰማያዊ መለኮታዊ መልስ እግዚአብሔር ሰጠው ምን አለ መሰላችሁ ቁጥር 19 ላይ ስለዚህ እግዚአብሔር እንዲህ ይላል ብትመለስ መልሳል በፊቴም ትቆማለህ የከበረውን ከተዋረደው ብትለይ እንደ አፌ ትሆናለህ
ይሄ ነገር ምን እንደሆነ ዝም ብዬ መጽሐፍ ቅዱሴን ሳገላብጥ የእንግሊዘኛውንም ሐሳብ ሳየው ምን ስል ነበር? እግዚአብሔር ሊለው የሚፈልገው ከንቱ የሆነ ይሄ የምትናገረውን ነገር ትተህ ንስሐ ገብተህ መልካም የሆነውን ነገር ብቻ የተዋረደውን ቋንቋ ጥለህ የከበረውን ቋንቋ ብቻ ብትይዝ ያን ጊዜ ለኔ እንደ አፌ ትሆንልኛለህ። ያን ጊዜ ነብይነትህ በዚህ ይታወቃል ብሎ ይናገረዋል። የተዋረደውን ከከበረው ነገር ይሄ ነው። ዛሬ ለኔና ለእናንተ ያለው ነገር ይሄ ነው። ብዙ የከበረ ነገር ከአንደበታችን ይወጣል። ዝማሬ፣ አምልኮቱ፣ ጸሎቱ የከበረ ነው። በዛው ደግሞ አንደበት እንዴት ከአንድ ምንጭ ሁለት ነገር ይፈልቃል አለ ያዕቆብ። በዛው ደግሞ ሐሜት፣ ስድብ፣ ቁጣ፣ ኃይለኝነት፣ አግባብ የሌለው ውዳቂ የሆኑ ነገሮች እንዴት ሊወጡ ይችላሉ? ተጠንቀቅ አለው እግዚአብሔር። ይሄ አስተካክል አለው። እንዲያውም ትርጉሙ ምንድን ነው? ሪፔንት፣ ንስሐ ግባ ኤርሚያስ፣ ስለዚህ ስለምትናገረው ነገር በቃህ። ስለ እነዚህ ግን ሰዎች ስለምትለኝ እነግርሃለሁ። አምነግርህ ነገር ምንድን ነው? እሱ አንደኛ የተመሸገ የናስ ቅጥር አድርጌሃለሁ። በቃ የማይነቃነቅ ቅጥር ነህ አንተ። የማይነቃነቅ ቅጥርን ግፉት እስቲ ግፉት። አሁን ተራራ ሄዶ ህዝብ ሁሉ ተሰብስቦ ቢገፋው ይወድቃል ተራራው። እንደዛ አድርጌሃለሁ። የናስ ቅጥር ነህ ለዚህ ህዝብ። በሌላ አንጻር ደግሞ እነርሱ በአንተ ተከበዋል። አንተ ነህ እንጂ የበላይ እነሱ አይደሉም። የበላይ ከአንተ የተነሳ ነው ምህረት ያገኘችው እች ከተማ። እስካሁንም ድረስ የቆየሁት በአንተ በውስጧ በመኖር ነው። በአንተ ውስጥ ተከልለዋል። በአንተ ውስጥ ተሸሽገዋል። በአንተ ውስጥ ካለው ነገር የተነሳ የናስ ቅጥር። ሃሌሉያ! ይሄ ነው የናስ ቅጥር ነህ አንተ ብሎ ለጠራው ባሪያው እግዚአብሔር አምላክ ወገኖች ሆይ ይናገረዋል። ስለዚህ ውጊያውን ውጊያ አለ፣ ይቀጥላል። ኤርምያስ ቆርጠህን ወቅ አቤት ቆርጥህን ወቅ ነገር ያል እየመጣህ ገልብጣቸው ድፋቸው አትበል። ይቀጥላል ግን አያሸንፉ። ለምን? እኔ አምላክ እግዚአብሔር ካንተ ጋር ነኝ። ከዛ በተረፈ ደግሞ ምንድን ነው? እጠብቅሃለሁ። እንገልሃለን አይደለም የሚሉት ያውሩ እነሱ። በቃ እጠብቅሃለሁ በዙሪያ አይችሉም፣ ሊነኩህ አይችሉም። በዚህም አለው፣ በዚህም ሲመጡ አለው፣ በጀርባም አለው፣ በፊት ለፊትም አለው። ምንም ሊነካህ አይችልም። ክፉ አይዞህ፣ አይዞህ፣ አትፍራ። ክርስቶስ ያለው ሰው እንደዚህ ነው። ዙሪያው የተጠበቀ ነው። ከኋላም የሚመጣውን ይመክታል፣ ከፊት የሚመጣውንም ይጥላል። በግራም በቀኝም ይሰለፍልናል። እግዚአብሔር ይመስገን፣ ይሰለፍልናል ይሄ ጌታ። ስለዚህ ከጨካኞች ጡጫ ይላል ዱላ እበዣለሁ። አያርፍም፣ ዱላው አንተ ላይ አያርፍም። አዎ አያርፍም። እኔ ከአንተ ጋር ነኝ።
ብዙ ጊዜ ምስክርነት እናገራለሁ ከአምስት እስከ ሰባት ጊዜ እኔ ከሞት እግዚአብሔር አድኖኛል ካለቀለት ምክንያቱ ወንጌል ነው የማንንም ገንዘብ አልወሰድኩ የርስት ጠብ የለብኝም ምንም የለም ወንጌል አንዱ ገንዘብ ያነሳል አንዱ ክብሩን ያነሳል አንዱ ፖለቲካውን አበላሽቶብናል ይላል ናጥፈው እግዚአብሔር ያን እንዴት ይሆናል እንዴት ይሆናል አልጨረስኩማ ስራዬን እኔ ስራዬን ስጨርስ እኔ ማረገውን አቃለሁ በአንተ የታሰበው ነገር ዳር እስከሚደርስ ድረስ አንድ ስንዝርም በላይ ላይ የሚመጣ ነገር የለም እግዚአብሔር ይመስገን እሱ ብቻ አይደለም ወገኖች እዚያ ሀገር ስደት መልኩ ለየት ያለ ነው ግን በሽታም እንኳን ቢሆን ሊደርስብህ አይችልም ለምን መሰለህ የእግዚአብሔር ሐሳብ እንዲከናወን ባንተ ውስጥ የተዘረጋው የታቀደው ፕላን የተደረገው ከሰማያት የወጣው ትእዛዝ ሳይከናወን አንድም የሚሆንብህ ነገር የለም ክብር ለስሙ ይሁን ሃሌሉያ ክብር ለስሙ ይሁን ይህንን ነው እግዚአብሔር የሚናገረውና የሚለው ስለዚህ ወገኖች ሆይ ዛሬ እኔና እናንተ በአዲስ ኪዳን ያለን ሰዎች በበለጠና በተሻለ ኪዳን ውስጥ አለን በበለጠ በተሻለ ኪዳን ውስጥ እንገኛለን ስለዚህ ጌታችንና አምላካችን እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ያለው ከእኛ ጋር ነው ያለው ክብር ለስሙ ይሁንለት ሃሌሉያ ዛሬ ሁለት ጸሎት ጸልያለሁ የምጸልየውም ጸሎት ወገኖች ሆይ አንደኛው በዚህ ቃል ላይ በተነገረው መሰረት ሕይወታችን ላይ እንደው እግዚአብሔር ለውጥ እንዲያመጣ ከጸለይኩ በኋላ በአሁን በሕይወታችሁ ላይ እንዲሰበር የሚያስፈልግ ነገር ቢኖር የቃሉ ኃይል ገብቶ ነፃ እንዲያረጋችሁ እንዲፈውሳችሁ የቃሉ ኃይል ገብቶ አዲስ ሥራ እንዲሠራ ጸልያለሁ ሁላችንም እንጸልያለን እግዚአብሔር የተመሰገነ ይሁን ዘላለማዊና ጻድቅ የሆንክ ጌታ ይህ ቃል ለሕይወታችን እንዲሠራ በሕይወታችን ላይ ክብርህ እንዲገለጽ ታላቅነትህ እንዲታይ በኢየሱስ ክርስቶስ ስም ጸልያለሁ እግዚአብሔር አባታችን ሆይ አንተ ኃያል አንተ ጻድቅ አንተ ዘላለማዊ ነህና ቃልህ በእምነት ውስጣችን እንዲዋሃድና ታላቅ ነገር እንዲያመጣ በኢየሱስ ስም ጸልያለሁ ራሳችንን እየመረመርን ራሳችንን እየፈተሽን እንድንኖር እርዳን አንተ ልብን ሁሉ የምትመረምር ኩላሊትንም የምትፈትሽ አምላክ ነህና ጌታ ሆይ እለት እለት ራሳችንን ወደ ውስጥ እያሳየን እያስመረመርን መኖር እንድንችል እርዳን በአሁን ጊዜ እግዚአብሔር በሕይወታችሁ በሽታ ሊሆን ይችላል አንድ ልዩ የሆነ ስራት ሊሆን ይችላል ወይ ደግሞ ወገኖች ሆይ ከዚህም ውጭ ሆነ እናንተ የምታውቁት ነገር ይሆናል ተስፋ አለን ኪዳን አለን ቃል አለን ስለዚህ በዛ መሰረት አሁን ጸልያለሁ በያላችሁበት ቦታ እግዚአብሔር በቃሉ እንዲነካችሁና ፈውስን ነፃነትን ቀንበር መሰበርን እንዲያረግላችሁ ጸልያለሁ ዘላለማዊና ጻድቅ የሆንክ ጌታ እግዚአብሔር አምላካችን ሆይ እንባርካሃለን እናመሰግናሃለን በአሁን ሰዓት ጌታ እግዚአብሔር የዘላለም አባት እጅሄ ተዘርጋ የቃል ሙላት ኃይል በኢየሱስ ስም እየተወረወረ የውዴ ቃል ተራሮችን እንሆ እየዘለለ ወደ እኔ መጣ እንዳለችው በኢየሱስ ስም በየቤቱ እንዲገባ በሰው ልብ ውስጥ እንዲገባ እጸልያለሁ ለምን ጌታ ፈውስን እንዲያመጣ ዴሊቨራንስ እንዲያመጣ ነፃነትን እንዲያመጣ
ከሱስና ጌታ እግዚአብሔር ከአዲክሽን ነፃ እንዲያደርግ ከካንሰር እንዲፈውስ ከዊልቸር ላይ እንዲያነሳ ኦራ ሃራቦ ራባራ ቃል ወጥቶ በኢየሱስ በመገረፉ ቁስል ተፈወሳችሁ የሚለው ቃል ወጥቶ ሥራ እንዲሰራ ጸልያለሁ። ጌታ እግዚአብሔር የዘላለም አባት ባርከሃለሁ። በአሁን ሰዓት የቆሙት ሁሉ ካንተም የሚጠብቁት ሁሉ መፈወስ ይሁንላቸው፣ መዳን ይሁንላቸው፣ ታምራት ይገለጽባቸው። እግዚአብሔር ሆይ ክብር ይስፋ፣ ስምህ ይቀደስ፣ ስምህ ይባረክ፣ ስምህ ይላቅ። አሁንም እስከ መጨረሻው በጎነትና ታላቅነትህ በሕዝብ ላይ ይታይ፣ ቃል በላያችን ላይ ይግነን። በኢየሱስ ክርስቶስ ስም አሜን።